ጌት ፋክት የተሰኘ የዜና ምንጭ ከሰሞኑ ባወጣው መረጃ አሜሪካና የአውሮፓ ህብረት በኢትዮጵያ ውስጥ የተቀሰቀሰውን ጦርነት እንዲበርድ ሚና ከመጫወት ይልቅ እያበረታቱ ወይም በእሳት ላይ ቤንዚን እየጨመሩ ስለመሆናቸው በማስረጃ አስደግፎ ይገልጻል። ሽብርተኛ ህወሓት በኢትዮጵያ ላይ ጦርነት ካወጀበት ጊዜ ጀምሮ አሜሪካና የአውሮፓ ህብረት ለአንድ ወገን ያደላ ውሳኔዎችን ሲያስተላልፉና ጫና ሲፈጥሩ ታይተዋል። ለአብነትም ያክል እንኳን ህወሓት በሀገር መከላከያ ሰራዊት ላይ ክህደት የፈጸመ ዕለት ዝምታን መርጠው መንግስት እርምጃ መውሰድ ሲጀምር የሀገር መከላከያ ሰራዊት ስም የማጠልሸት ስራ ስለመስራታቸው፣ በመቀጠልም የኢትዮጵያ መንግስት ለትግራይ ህዝብ በማሰብ የተናጠል የተኩስ ማቆም ውሳኔ ሲያስተላልፍ ውሳኔው እንዲከበር ከማድረግ ይልቅ ከህወሓት ጋር የመደበኛ ግንኙነት ከመፍጠርም በተጨማሪ በእርዳታ ስም ለሽብር ቡድኑ ታጣቂ የትጥቅና ስንቅ ድጋፍ ሲያደርጉም ታይተዋል። በሰብአዊ ድጋፍ ስም ለትግራይ ህዝብ የገባውን እርዳታ አሸባሪ ቡድኑ ለታጣቂዎቹ እያዋለ ሳለ አሜሪካና ምዕራባውያን ግን የፌዴራል መንግስትን በሰብአዊ ኮሪደር መከፈት አለመከፈት የሚከሱ ሆነው ነው የሚታዩት። ህወሓት በአማራና አፋር ክልል በመግባት በኢትዮጵያውያን ላይ የግፍ ጥግ ሲያደርስም የተባበሩት መንግስታት ድርጅትን ጨምሮ ዝምታን መርጠዋል። ከዚህም በተጨማሪ የተባበሩት መንግስታት ድርጅት 12 ጊዜ በኢትዮጵያ ላይ ውሳኔ ለማስተላለፍ ጥረት አድርጎ ካለ ውሳኔ ተበትኗል ሲል ዘገባው ያትታል። የሽብር ቡድኑ መንግስት የተቀሰቀሰውን ግጭት መቋጫ እንዲያገኝ የሰላም ተደራዳሪ አብይ ኮሚቴን ከማቋቋም አንስቶ አስፈላጊውን መደላድሎች እየፈጠረ እንቅስቃሴ በጀመረበት ወቅት ከሰላም ይልቅ ጦርነት፣ ሞትና ብጥብጥ ምርጫው የሆነው ህወሓት በአይዞ ባዮቹ እየተመራ ለሶስተኛ ጊዜ ጦርነቱን ለኩሶታል። በዚህ ወቅት እንኳን የእነዚህ ሀገራት ምላሽ ዝምታ እንደቀጠለ ከመሆኑም ባሻገር መነሻው ግልጽ ያልተደረገ የጦር መሳሪያ እንደጫነ የተነገረለት የጦር አንቶኖቭ አውሮፕላን የኢትዮጵያን አየር ክልል ጥሶ ለመግባት ሲሞክር በንስር አይኖቹ የኢትዮጵያ ጀግኖች ካሰበው ሳይደርስ መክነዋል። የአውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን ካፓቢሊቲ ወይም ባለን ሁሉ መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትእዛዝ ተሰጠ። አየር በአየር ባለን የውጊያ አቅም የአውሮፕላን 3:30 ላይ ተመቷል። ዘመናትን ተሻግራ ዛሬን የደረሰችው ኢትዮጵያ የቆመችው በልጆቿ መስዋዕትነት ነው። ይህ ዘመን ሲመጣና ሲሄድ ተጠናክሮ የሚቀጥል እንጂ አፍራሾች ሲፈልጉ የሚያፈርሷት፣ ሲፈቅዱ ደግሞ የሚያቆሟት አይደለችም። ሀገራዊ ፖለቲካዊ ለውጡን ተከትሎ በብዙ መልኩ ሪፎርም የተደረገለት የሀገር መከላከያ ሰራዊትና አጠቃላይ የጸጥታው መዋቅር የኢትዮጵያንና የሕዝቦቿን ሉዓላዊነት የመጠበቅ ኃላፊነትም ግዴታም ተሰጥቷቸዋል። ይህም ግዴታ ቦታና ሰዓት የሚገድበው አይደለም። በመላው የኢትዮጵያ ምድርና አየር ላይ ይህን ተልእኮን ይፈጽማል። ለውጡ የህዝብ ነው። አንድ ሁለተኛ፣ በማንኛውም ጽንፈኛ ኢትዮጵያ መፍረስ ስለሌለባት ነው። የኢትዮጵያ ሉዓላዊነት የመጨረሻ ምሽግ ነው የሚባለው ለዚህ ነው። እኛ የምንዋጋው ለዚህ ነው። እኛ የምንዋጋው ለብልጽግና አይደለም። እኛ የምንዋጋው ለሆነ ፓርቲ አይደለም። ኢትዮጵያ እንዳትፈርስ፣ ሉዓላዊነቷ እንዲጠበቅ፣ እንድትቀጥል ደግሞ እኛ የመጨረሻ ምሽግ ነን። እዚህ ላይ ከማንም ጋር እንደራደር። የኢትዮጵያን ማደግ የማይፈልጉ ሰላሟ ሰላም የሚነሳቸው ሽብርተኞችና ደጋፊዎቻቸው በጦርነቱም በፕሮፓጋንዳው በኢትዮጵያ ላይ ጦርነት ከፍተዋል። ይህ የጠላት እቅድ ይከሽፋል። ይህም እርምጃ በኢትዮጵያ የቁርጥ ቀን ልጆች ተጠናክሮ የሚቀጥል ሲሆን ለዚህ አጋዥ እንጂ አዛዥ አያስፈልጋትም። ኢትዮጵያን ማሸነፍ ከቶ አይቻልም። ከሰላም ይልቅ ዘወትር ሞት ሞት የሚሸታቸው ሽብርተኞችና ደጋፊዎቻቸው ይህን እውነታ ቢመራቸውም ዋጥ ማድረግ ግድ ይላል። በመረጃ ጦርነት፣ በዲፕሎማሲ፣ በሚላላኩ ጀሌዎችና ባንዳዎች ከፍተኛ ዘመቻ ተደርጓል። እስካሁን በዚህ ሂደት ኢትዮጵያን ማፍረስ አልተቻለም። በብዙ ሀገራት ያለው ልምምድ እነዚህ ካልተሳኩ ሰበብ ፈጥረ ጦር ማዝመት ነው። ለተከበረው ምክር ቤት ላረጋግጥ የምፈልገው ማንም ሀገር ከኢትዮጵያ ጋር ተዋግቶ
ኢትዮጵያን ማሸነፍም ማፍረስም አይችልም። ኢትዮጵያ በብዙ ፈተና ውስጥ ያለፈች ነገም ለጠላቶቿ የማትንበረከክ ሀገር ነች። ለዚህ ደግሞ ሺህ ዘመናትን የተሻገረችው ሀገር ታሪኳ ምስክር ነው። ኢትዮጵያ ማለት ኢትዮጵያውያን ናቸው። ዘላለማዊነቷን የሚያረጋግጡት ልጆቿ ሲሆኑ፣ የኢትዮጵያ አንድነት የሚጠበቀው ደግሞ በብርቱ ሰራዊቷና ህዝቧ ነው።